የአዲስ ዓመት እቅዴ ወላጆቼን ማስደሰት ነው። አባቢና ማሚ መቆጠብ ማትረፍ ነው ይሉኛል። ጎበዝ ልጅ እሆናለሁ፣ ቤተሰቦቼንም አግዛለሁ። ለትምህርቴ በደንብ እዘጋጃለሁ፣ ጥናቴንም ጠንክሬ አጠናለሁ። አባቴ ለበዓል አብሮን ቢሆን ደስ ይለኝ ነበር። በጣም ናፍቆኛል። ግን እሱ ስለሌለ እኔ ማሚን አግዛታለሁ። ደሞ ትምህርት ቤትን ለመሄድና ጓደኞቼ ለማግኘት በጣም ጓጉቻለሁ። አዲሱ አመት ያሰብነው የሚሳካበት አመት ይሁን።